ዮሐንስ ራእይ ምዕራፍ 3 ላይ ከቁጥር 14 እስከ 22 ድረስ በማንበብ ትናንትና አንድ ትምህርት ጀምረናል። አጀማመራችን በብርታት ነው የጀመርነው። ከተመረጡ ከጥቂቶች ጋር እዚ ሆነን ስንጀምር እንደው በደከመ መንፈስ በልመና በመለማመን አይደለም የጀመርነው፣ ሰብረን ነው የገባነው። ልቀቅ በሚል ድምጽ አስለቀቀን፣ ሰባብረን ነው የገባነው። ሰባሪው ከኛ ጋር ስላለ፣ ሰባሪው ከፊት ላፊታችን ስለወጣ፣ ሰባሪው በእኛ ላይ ስላለ። አንዳንድ ሙቪዎች አይታችኋል፣ ፖሊሶቹ ተጠርጣሪ ሰው ወንጀለኛ ሰው በፖሊስ ተፈላጊ ሰው ለማግኘት ያለበት ቤት ሄደው አልከፍትም ብሎ ሲሟገታቸው እባክ ክፈትልን ብሎ አይለምኑትም፣ አያባብሉትም፣ ሰብረው ይገባል። ሲሰብሩት አይታችኋል፣ ብርግድግድ አድርገው ረግጠው ቃምጥተው ሰባብረው። እንደዛ ነው የገባ ነው። በመለመን አይደለም፣ በመለማመጥ አይደለም፣ በመፍራት አይደለም፣ በማመንታት አይደለም፣ ሰብረን የገባ ነው። ልቀቅ ብለን የገባ ነው። ለሙሴ የተሰጠውን መልእክት ይዘን የገባ ነው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን እንደሚናገር ለቤተ ክርስቲያኑ መልእክት እንዳለው፣ ድምፅ እንዳለው፣ ቃል እንዳለው ቤተ ክርስቲያን ማለት መሪዎች፣ ዲያቆናት፣ መዘምራን፣ ምእመናን ብቻ ተሰብስበው የሚወጡበት የሚገቡበት ስብሰባ ሳይሆን ኢየሱስ ያለበት ስብሰባ፣ ኢየሱስ የሚናገረው አካል እንደሆነ ተመልክተናል። ብቻችንን እንዳልሆንን በወርቅ መቅረዞች መካከል የሚመላለስ በቤተ ክርስቲያን መካከል ያለ ለቤተ ክርስቲያን መልእክት ያለው ድምፅ ያለው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ የተናገረ የሚናገር መንፈስ ያለባት አካል እንደሆነች መልእክቱም ደግሞ ምን እንደሆነ ቃል በቃል ሳይሆን ነጥብ በነጥብ ተመልክተናል። ወላዋዮች ሆናችሁ አይቻችኋለሁ በፊቴ። የቆረጣችሁ አይደላችሁም፣ የለየላችሁ አይደላችሁም። ዘፈኑም ያምራችኋል፣ መዝሙሩም ያምራችኋል፣ ስብከቱም ያምሯችኋል፣ ሌሎቹም ደግሞ እንቶ ፈንቶ ንግግሮች ያምሯችኋል፣ ጸሎት ቤቱም ያምሯችኋል፣ ናይት ክለቡም ያምራችኋል፣ ይሄኛውም ያኛውም ያምራችኋል። ለብ ያላችሁ ናችሁ። ስለዚህ ተቸግሬባችኋለሁ፣ አስቸግራችሁኛል። አንዱን ብትሆኑ ጥሩ በሆነ ነበር። የቆረጣችሁ የለየላችሁ አይደላችሁም አላቸው። ከዛ ደግሞ ስለ ራሳችሁ ያላችሁ አስተያየት፣ ስለ ራሳችሁ ያላችሁ እይታና አስተሳሰብ የተዛባ ነው፣ የተዛባ ነው፣ አታውቁ። ልክ አንዳንድ ሰዎች በጣም ጥሩ ነገር አላቸው፣ ትልቅ አቅም አላቸው፣ ግን ስለ ራሳቸው ሲያስቡ ምንም እንደማይችሉ ምንም እንደሌላቸው ነው የሚያስቡት። አንዳንዶች ደግሞ ብዙ ያን ያህል እነሱ የሚያስቡትን ያህል አይደለም ነገራቸው፣ ግን ስለ ራሳቸው በጣም ትልቅ ነው የሚያስቡት እና ካላቸው ነገር ጋር በሚመጣጠን መልኩ ሳይሆን በጣም ባለፈ መልኩ ነው የሚያስቡት። እና ራስን አለማወቅ ጉዳት ነው። ራስን አለማወቅ አለማስተዋል ነው። እነዚህ ሰዎች እኛ ድሃ ነን፣ እኛ ሀብታም ነን፣ እኛ ምንም አያስፈልገንም፣ የሚጎድለን ነገር የለንም ይላሉ። ነገር ግን በእሱ አይን ሲታዩ የተራቆቱ ጎስቋሎች፣ ምስኪን እና ድሃ መሆናቸውን እውር መሆናቸውን እንደነገራቸው አይተናል። እንዲህ እንዲያስቡ ያደረጋቸው ነገር አለ። በእርግጥ በነበሩበት ትውልድና ዘመን የነበሩበት ከተማ የኢኮኖሚ እንቅስቃሴ በጣም የተሳለጠ የተፋጠነ ሀብታም ከተማ ውስጥ ይኖሩ ስለነበረ ልብስ የሚመረትበት ዲዛይን የሚሰራበት እንደ ልባቸው ወደ የትኛውም ቡቲክ ሄደው የሚያምራቸውን ለብሰው የሚፈልጉትን ሽቶ ተቀብተው ወደ ቤተ ክርስቲያን የሚመጡበት ከተማ ውስጥ ይኖሩ ስለነበረ ውጫዊ ሀብታቸው፣ ውጫዊ ልብሳቸው አታሏቸው ሳያውቁት ውስጣዊ ልብሳቸውን አተው ራቁታቸውንና እርቃናቸውን ሆነው ነበረ። ስለዚህ እኔ መጣሁላችሁ ልመክራችሁ ይላቸዋል። እኔ እመክራችኋለሁ አለ። የንጉሱን ምክር ነው ሰሞኑን እየሰማን ያለ ነው። እመክርሃለሁ፣ እንድትገዛ እመክርሃለሁ። እርቃንህን መሆንህን አውቀህ፣ ራቁትህን መሆንህን አውቀህ፣ የተሰጠህን ያንን የክብር ልብስ ማስወሰድህን መጣልህን አውቀህ፣ ባዶነት እንደተሰማህ እንደሚሰማህ አውቀህ፣ ባዶነት ወደ ህይወት ወደ ኑሮ እንደገባ አውቀህ፣ ዛሬ ግን እኔ መድኃኒት ልሆን መፍትሄ ልሆን መጥቻለሁና እመክርሃለሁ ከኔ እንድትገዛ ማየት የምትችልበትን ኩል ከኔ እንድትገዛ አይንህን ከእውርነት እንድታላቅቅ ማየት እንድትችል መመልከት እንድትችል ደግሞም ባለጠጋ እንድትሆን በእሳት የነጠረውን ወርቅ በእኔ ዘንድ ያለውን ጸጋ ክብር
ህልውና ቃል መረዳት ይዘ ባለጠጋ እንድትሆን መክራሃለሁ። ደግሞም ራቁትነትህና አርቃንህ እንዲሸፈን ነጭ ልብስ ከኔ እንድትገዛ መክራሃለሁ ብሎ በመምከር በመገሰጽ መንፈስ እንደመጣባቸው አይተናል። ሆኖም ግን እንደዚህም ሆነ ጎስቃላ ሆነ ደሃ ሆነ ባዶ ሆነ እርቃንህን ሆነ የማትታዘዝ ሆነ አፈንግጠ ሄደ የሰጠውን ክብር ጥለህም ቢሆን እንኳን ወድሃለሁ። የመጣውትም ለዛ ነው ወዳችኋለሁ። ውድቀታችሁ ፍቅሬን ሊከለክለኝ አልቻለም። ምክንያቱም መጀመሪያ ሳገኛችሁም ጠፍታችሁ ነው። የወደድኳችሁ ጻድቅ ሆናችሁ አይደለም። ስለዚህ አሁን ወደቃችሁ ብዬ ፍቅሬ አይቀየርም። እኔ የምቀጣው እኔ የምገስጸው የምወዳቸውን ነው። ዲሲፕሊን የማደርገው የፍቅሬ መግለጫ ነው። ባርኮቴ ብቻ ሳይሆን ተግሳጼ፣ ዘለፋዬ፣ የመውደዴ መግለጫ ነው ሲላቸው እናያለን። እኔ በመካከላችሁ ያለው መስሏችሁ ነበረ፣ ነገር ግን ገፍታችሁ ሳታውቁ ውጪ አድርጋችሁኛልና ደጅ ነኝ ያለሁት እና አስወጥታችሁኝ ራሱ ካልፈለጉኝ ብዬ አልሄድኩም። ደጅ ላይ ነው የቆምኩት እዛው። ምናልባት ነገ ይመለሳሉ ብዬ እንደምትከፍቱልኝ ተስፋ አድርጌ እንደገና ከእናንተ ጋር ህብረት ላደርግ ስለምወዳችሁ ስለምፈልጋችሁ እዛው በር ላይ ነኝ ያለሁት። በደጅ ቆሜ አንኳኳለሁ። ድምፄ ይሰማችኋል? ሳንኳኳ ስናገራችሁ፣ ቃል ስልክላችሁ፣ ምክር ስልክላችሁ፣ መንፈሴን ስልክላችሁ፣ ማልጄ ተነስቼ መልክተኞችን ስልክላችሁ፣ ድምፄ ይሰማችኋል ወይ? ድምፄ የሚሰማችሁ ከሆነ ደጁን ክፈቱልኝ። ለሚከፍትልኝ ሰው ልቡን ለሚዘጋብኝ በሩን ለሚዘጋብኝ ህይወቱን ለሚዘጋብኝ ሰው ሳይሆን ደጁን ለሚከፍትልኝ ልቡን ለሚከፍትልኝ ህይወቱን ለሚከፍትልኝ ሰው ያለምንም ጥርጥር ወደ እርሱ እገባለሁ። ከእርሱ ጋር ህብረት አደርጋለሁ። ከእሱ ጋር ሰነብታለሁ፣ እኖራለሁ። ይሄ ድምፅ ደግሞ የመንፈስ ቅዱስ ድምፅ ነው ብሎ እንደነገራቸው ተመልክተናል። አንድ ነገር አረጋግጠናል። መንፈሳዊ ልብስ የሚባል ነገር አለ። እያንዳንዳችን ጠዋት ተነስተን ወደ ስራ ከመሄዳችን፣ ወደ ገበያ ከመሄዳችን፣ ሰዎች ጥየቃ ከመሄዳችን በፊት መርጠን ከእቃችን ውስጥ እንደምንለብሳቸው ልብሶች ተለብሶ የሚወጣ ተለብሶ የሚኖር መንፈሳዊ ልብስ አለ። ሰው በኃጢአት በወደቀ ጊዜ፣ ባለመታዘዝ በተላለፈ ጊዜ፣ አትብላ የተባለውን በበላ ጊዜ የተከሰተበት የደረሰበት አንድ ትልቅ ውድቀትና አዘቅት ራቁትነት ነው። ከዛም በፊት የለበሱት የወለቀ የሚታይ አካላዊ ልብስ አልነበረም፣ ግን ልብስ ነበራቸው። እርቃናቸውን ይመስላሉ ግን አልነበሩም። ራቁትነት አይሰማቸውም ነበር፣ ባዶነት አይሰማቸውም ነበር። ሙሉነት ነበር የሚሰማቸው ከነማንነታቸው። ይሄ ልብስ ሰው እንከን የለሽ ሳይሆን ስህተት የሚሰራ ሆኖ እንኳን ሙሉነት እንዲሰማው፣ ትክክለኛነት እንዲሰማው የሚያደርግ ልብስ ነው። ያንን ራቁትነት ለመሸፈን ሲመጣ ቀድም በወንድማችን በኩል እንደሰማ ነው። እሱ ደግሞ እርቃኑን ሆኖ በመስቀል ላይ ተሰቀለ። ለምን? እርቃናችንን የሆነውን እኛን ያንን ያጣነውን የሞገስ ልብስ ሊያለብሰን ስለፈለገ። ስለዚህ በመንፈሳዊ ሕይወት ውስጥ እርቃንነት አለ። በመንፈሳዊ ሕይወት ውስጥ ደግሞ የሚለበስ መንፈሳዊ ልብስ አለ። የታደለ ሰው ብፁዕ ሰው የተባረከ ሰው ማን ነው ብትሉ፣ በየዕለቱ ይህንን ልብስ ለብሶ የሚወጣና የሚገባ ሰው የሚኖር ሰው፣ አእምሮ መንፈሱና ልቡ ህይወቱ እርቃኑን ያልሆነ ሰው፣ ሙሉነት የሚሰማው ሰው፣ ይሄ ልብስ በላዩ ላይ የተደረበለት ሰው፣ መጎናጸፊያው ያልወለቀ ሰው፣ እሱ የተባረከ ነው። እሱ ብፁዕ ነው። ይሄ መንፈሳዊ ልብስ በሁለት አይነት መልክ ነው ያየነው። አንደኛው እዚህ ምድር ላይ እግዚአብሔር እንድንለብሰው የሰጠን ልብስ ነው። ለአማኞች፣ ለዳኑት፣ ወደ እርሱ ለሚመጡ
በደሙ ለታጠቡ የለብሱት ዘንድ የተሰጣቸው ልብስ ነው። ደግሞስ በሚመጣው ዓለም በሚመጣው ህይወት ድል ለነሳው ይሄንን ጉዞ ለጨረሰ እስከ ፍጻሜው ለጸና ሰው የተዘጋጀለት ነጭ ልብስ ነው። ድል ለነሳው ልብስ አዘጋጅቻለሁ ነጭ ልብስ አለብሰዋለሁ ብሎ በብዙዎቹ ቤተክርስቲያኖች ከዛም በኋላ ባሉት ምዕራፎች ውስጥ በዮሐንስ ራእይ ውስጥ በተደጋጋሚ እናገኘዋለን። ለመቁጠር የሚያዳግት በጣም ብዙ ሰዎች አየሁኝ በራእይና መልአኩ እነዚህ ኬት ናቸው የመጡት አለኝ። እነዚህ ሰዎች ኬት ነው የመጡት? ነጭ ልብስ ለብሰው ነበር ሁሉ። ኬት ነው የመጡት? እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበው አነጹ አለኝ። በሰማይ የተዘጋጀ ነጭ ልብስ የክብር ልብስ የሞገስ ልብስ የተቀባይነት ልብስ ብቻ ሳይሆን በዚህ ምድር ላይ ደግሞ ልብስን የምንመላለሰው የምንኖረው ልብስ ነው። ይሄ ልብስ ሰማያዊ ነው። ከሰማይ ነው የሚገኘው። ከምድር አይመጣም። ቤተክርስቲያን ውስጥ አይታደልም። የትኛውም ማገልጋይ የትኛውም ጳጳስ ሊሰጥ አይችልም። የትኛውም ነቢይ ኔጋ አለ እኔ አለብሳቸዋለሁ ሊል አይችልም። የሚገኘው ከጌታ ነው። እሱ ራሱ ከኔ ግዛ ብሎ ስለተናገረ ሰማያዊ ልብስ ነው። ይሄ ልብስ መንፈሳዊ ልብስ ነው። አካላዊ ልብስ አይደለም። ምናባዊ ነገር አይደለም። ሐሳባዊ ግምታዊ እንደው የሌለ ነገር አይደለም እያወራኋችሁ ያለሁት። መንፈሳዊ ልብስ ነው። መንፈሳችን የሚታወቀው ነው ስንለብሰው። ልባችን የሚታወቀው ነው ለብሰን ስንወጣ ስንገባ የሚታወቀን መንፈሳዊ ልብስ ነው። ይሄ ልብስ ውስጣዊ ልብስ ነው። በውስጥ የሚለበስ ነው። በኋላ እንመጣበታለን። ጴጥሮስ ለክርስቲያን እህቶች ሲመክራቸው እናንተ ግን የጌታ በመሆናችሁ በውስጥ የተሰወረ የልብ ሰው የዋህነትን ዝግተኛነትን ለብሳችሁ በውስጥ የተሰወረ የልብ ሰው ይሁንላችሁ። የውስጥ ልብስ ነው። ውስጣችን የሚጎናጸፈው ልብስ ነው። ደግሞ ይሄ ልብስ ንጹህ ልብስ ነው። ነጭነቱ የሚያመለክተው ከለሩን ወይም ቀለሙን ሳይሆን ንጽህናውን ነው የሚያመለክተው። የጽዳቱ ምልክት የነጭነቱ ምልክት የጽዳቱ ምልክት ነው። ደግሞ የጸዳው በኢየሱስ ክርስቶስ ደም ነው። ትኩስ የሆነ መቼም የማይቀዘቅዝ የማንጻት ኃይሉ የማይደክም ደም አለ። ሰው ቢቆሽሽ እንኳን በአንዳች በደል ቢገኝ እንኳን አበቃለት፣ ተስፋ የለውም፣ ከዚህ በኋላ ለሱ ምንም እድል የለውም የማይባልበት ከተመለሰ ከፈለገ ወደዚህ የደም ፋውንቴን ከመጣ የሚታጠብበትና የሚነጻበት ከዛ ከሚከሰስ ህሊና ከዛ ጦርነት ከዛ የበደለኛነት ስሜት ከዛ ከተቀጠቀጠና ከተሰበረ አንገቱን ከደፋበትና ቅስሙ ከተሰበረበት ሁኔታና ህይወት ወጥቶ እንደገና በከሳሹ ፊት መቆምና በድፍረት መመላለስ የሚችልበት የሚታጠብበት ደም አለ። ይሄ ልብስ የእግዚአብሔር ልብስ ነው። በትምህርታችን ውስጥ እናየዋለን። ዛሬም ቢሆን እግዚአብሔር ራሱ የለበሰውን ልብስ ነው ለኛ የሰጠን። ምን አይነት ልብስ እንደሆነ እናየዋለን። ዛሬ ጥቂት ነጥቦችን እንመለከታለን ሰዓታችንን ተጠቅመን። የመጀመሪያው ክፍለ ጊዜ ወደ ህብረት ጊዜ ከመሄዳችን በፊት ጥቂት ደቂቃ ነው ያለን። አንድ ሁለት ነጥብ እናይና ከዛ ስንመለስ ደግሞ የቀሩትን አንድ አምስት ነጥቦች አይተን እንጨርሳለን። ይሄ ልብስ ምንድን ነው? መጽሐፍ ቅዱስ ስለዚህ ልብስ ያወራል ወይ? በብሉይ ኪዳንም ሆነ በአዲስ ኪዳን መንፈሳዊ ልብስ እንዳለ
የሚለበስ ልብስ እንዳለ ከምን ለብሳቸው ልብሶች ባሻገር በውስጣችን ለብሰነው ልንወጣና ልንገባ የሚገባ ልብስ እንዳለ መጽሐፍ ቅዱስ ያስተምራል ወይ? መጽሐፍ ቅዱሳዊ አስተምህሮ ነው ወይ? ትምህርት ነው ወይ ብንል አዎ። መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ስለዚህ መንፈሳዊ ልብስ ይናገራል። ይሄ ልብስ ምንድን ነው ካላችሁ፣ ይሄ ልብስ የመጀመሪያው ነጥብ የመዳን ልብስ ነው ወይም የማዳን ልብስ ነው። Garment of Salvation። ይህንን ደግሞ የምናገኘው በኢሳያስ በትንቢተ ኢሳያስ ምዕራፍ 61 ቁጥር 10 ላይ እናገኘዋል። በትንቢተ ኢሳያስ ምዕራፍ 61 ቁጥር 10 ላይ ስለዚህ ልብስ ሲናገር እንደዚህ ይላል፣ አክሊልን እንደለበሰ ሙሽራ በጌጥ ሽልማታም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል። ይህንን የማዳን ልብስ ይህንን የመዳን ልብስ የሚመስልበት ምሳሌዎቹን አይታችኋል፣ አስተውላችኋል። በምንድን ነው የሚመስለው? በአክሊል። አክሊል እንደለበሰ ሙሽራ እንዳማረበት እንደተዋበ በህይወት ዘመኑ ምናልባት አንድ ጊዜ ሁለት ጊዜ ብቻ የሚያደርገው ወይ ሁለት ጊዜ ሶስት ጊዜ ለሆኑ ጉዳዮች ለሆኑ ኦኬዥንስ የሚለብሰው የሚያደርገው አምሮ የሚታይበት ጎልቶ የሚታይበት ደምቆ የሚታይበት በዛ ነው የመሰለው። ይሄ የሁል ጊዜ ነው፣ ግን ዋጋው እና ውበቱ ግን ልክ ከእለታት አንድ ቀን እንደሚለበስ የብርቅዬ አክሊል አርጎ ነው የሚያቀርበው። አክሊልን እንደለበሰ ሙሽራ በጌጥ ሽልማቷም እንዳጌጠች፣ እንደ ጌጥ አድርጎ ያቀርበዋል። እንደ ሽልማት፣ ሽልማት ማለት ሪዋርድ፣ አንድ ሰው የሆነ ነገር ስላደረገ የሚሰጠው ብድራት ሳይሆን መሸላለም፣ ማሳመር፣ ማስዋብ፣ ዲኮር ማድረግ፣ እንደ ተሸለመች እንዳማረች ዲኮሬትድ እንደሆነች ሙሽራ እንደዛ ነው የሚመስለው። የመዳንን ልብስ ይሄንን ልብስ አልብሶኛል፣ ደግሞ አድኖኝ ብቻ አልተወኝም፣ ደግሞ የጽድቅ ልብስ ደርቦልኛል፣ ጻድቅ ነህ ብሎኛል፣ ትክክል ነህ ብሎኛል፣ ከሳሽን አሳፍሮታል። ከሳሼ ብቻ ሳይሆን እኔም ስተተኛ እንደሆንኩኝ አርግ የነበር ማስቦ ራሴን ሞቅ ሰው በጣም የተሰበረ ነገር ነበረኝ፣ ግን መጣና እኔ በደሜ አጥቢያለሁ፣ አድኛለሁ፣ ማዳኔን ሰጥቻለሁ፣ የደህንነት ልብሴን አልብሻለሁ፣ ደግሞም ጽድቅን ደርቤልሃለሁ። እኔና እናንተ ያገኘነው መዳንና ማዳን የምንሸማቀቅበት የምናፍርበት ወደ ጎን የምንልበት የምንደበቅበት አይደለም፣ ቀና ብለን የምንሄድበት የምንኮራበት ነው። አንዳንድ ሰዎች ጌታን ይወዳሉ፣ እግዚአብሔርን ማምለክ መከተል ይፈልጋሉ፣ ግን በጣም የቆረጠ ነገር ስለሌላቸው አንዳንድ ሰዎች ፊት ሲሆኑ እንዳልሆኑ ለማሳየት ጥረት ያደርጋሉ። መሆናቸውን ላለማሳወቅ እንደምንም ብለው ተጣጥፈው ያልፋሉ፣ እንዳይነሳ ይፈልጋሉ። ለምን? እነዚህ ሰዎች ምናልባት ባለጠጎች ናቸው ብለው አስበው፣ ምናልባት የተማሩ ናቸው ብለው አስበው፣ ምናልባት የሌላ ሃይማኖት ተከታዮች ናቸው ይህንን አይወዱትም አይፈልጉትም ብለው አስበው፣ ምናልባት እንደዚህ ናቸው እንደዛ ናቸው ብለው በተለያየ ምክንያት ሊሆን ይችላል። እኔ ዘርዝሬ እዚህ መጨረስ በማልችለው ምክንያት ግን በዚህ በማዳን ልብሳቸው ኮራ ብለው እርግጠኛ ሆነው ሳያፍሩ ሳይሸማቀቁ መቅረብ አይፈልጉም። ግን ይሄ ልብስ
የውበት ልብስ ነው የሚያሳምር ልብስ ነው የሚያምርብን ልብስ ነው የምንኮራበት ልብስ ነው የማንሸማቀቅበት ልብስ ነው በተማሩ ፊት ባልተማሩ ፊት በድሆች ፊት በባለጠጎች ፊት በነጮች ፊት በጥቁሮች ፊት በትላልቆች ባዛውንቶች ፊት በወጣቶች ፊት በልጆች ፊት በየትኛውም ሰው ፊት በቤተሰብ በቤተዘመድ በጓደኛ በማንኛውም ሰው ፊት የማናፍርበት የጌጥ ልብሳችን ነው ጌጣችን ነው ውበታችን ነው ሽልማታችን ነው ያማርንበት የተዋብንበት ልብስ ነው መጽሐፍ ቅዱስን ሳጠና ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ላይ እኔ አንድ ቀን እመጣለሁና በአባቴ ፊት ስለሰዎች መሰክራለሁ ያን ጊዜ መመሰክርላቸው ሰዎች አሉ ደግሞ ማፍርባቸው ሰዎች አሉ አለ የማፍርባቸው ሰዎች ምን አይነቶች ናቸው ብሎ ትኩረቱ እሱ ላይ ስለነበረ ሲናገር በዚህ ትውልድ በዘመናቸው በኔ ላይ ያፈሩ ሰዎች እነሱን ደግሞ ያን ጊዜ እኔ ማፍርባቸው አለው አለ ግን በጣም ይገረመኝ የነሱ ማፈርና ደግሞ እሱ በመላሹ በዚያን ጊዜ በአባቱ ፊት እንደሚያፍርባቸው መናገሩ ብቻ አይደለም የገረመኝ የገረመኝ የነካኝም እነዚህ ሰዎች በማን ፊት ነው ያፈሩበት ኢየሱስን የሚለውን ነገር ምን እንደሚል ታውቃላችሁ በዚህ አመንዝራና ዘማዊ ትውልድ ፊት በኔ የሚያፍር እነሱ ባንተ ፊት ሊያፍሩ ሲገባ እነሱ መሸማቀቅ ሊገባቸው ሲገባ እንዴት አንተ ታፍራለህ በሌቦች ፊት በዋሾች ፊት ባታላዮች ፊት ባለጠጋ ስለሆኑ የተማሩ ስለሆኑ እንደዚህና እንደዛ ስለሆኑ የምናፍርበት ህይወት አይደለም ይሄ የማዳን ልብስ የሚኮራበት ልብስ ነው ጌጥ ነው ውበት ማፈር የሚባል ነገር ከመጣ ማፈር ያለባቸው እነሱ ናቸው ህይወታቸውን ያውቁታል የሚኖሩትን ኑሮ ያውቁታል የሚሰሩትን ነገር ያውቁታል ያለቡት ያሉበትን የኃጢአት አዘቅት እነሱ ያውቁታል ይሄ ልብስ የሚቆራበት የማዳን ልብስ ነው ስለዚህ ደስ ይለኛል ይላል በዚህ ልብስ ደስ ይለኛል በዚህ ልብስ አላኮርፍም በዚህ ልብስ ቅር አይለኝም የማዳን ልብስ ስለለበስኩኝ ደስ ይለኛል የትኛውንም ነገር በማግኘቴ ከመደሰተው ደስታ ይልቅ ይሄንን የማዳን ልብስ ስለለበስኩኝ ይሄንን የሚያምር ልብስ ይሄንን ያጌጠ ልብስ ይሄንን ሽልማት ስለተደረበልኝ በዚህ ደስ ይለኛል በመዳኔ ደስ ይለኛል የማዳኑ ደስታ አለኝ ይሄ እንዳይጠፋ የማዳኑ ደስታ የመዳናችን ደስታ የማምለጣችን ደስታ ከሞት የመትረፋችን ከገሃነም እሳት የመውጣታችን ደስታ እግዚአብሔርን የማወቃችን ደስታ ልጅ የመባላችን ደስታ ሰዎች ነንና አንዳንድ ነገር ሲገጥመን ልናዝን ልንተክዝም ልንጀምር እንችላለን ሊሰማን ይችላል ግን የላይኛው ሌየር ላይ ብቻ የላይኛው ላይ ብቻ ዘልቆ የማዳናችንን ደስታ ሊነካው አይገባ ይሄም ሆኖ ግን ድኛለሁ እንላለን በኋላ እንደዚህም ሆኖ ግን እኔ እኮ ድኛለሁ እኔ እኮ አምልጫለሁ ይሄ የፈለኩት ነገር አልሆነም ግን ድኛለሁ የዳንኩኝ ሰው ነኝ ያመለጥኩኝ ሰው ነኝ የተረፍኩኝ ሰው ነኝ ህይወት ያለኝ ሰው ነኝ ስም ያለኝ ሰው ነኝ የህይወት መዝገብ ላይ ስሜ የተጻፈ ሰው ነኝ እግዚአብሔር የሚያውቀኝ ሰው ነኝ አንድ ቀን በመዳኔ መላእክት ቆመው አንድ ላይ ሆነው ያጨበጨቡልኝ የተደሰቱልኝ ሰው ነኝ ድኛለሁ የሚል ደስታ የትኛውም የዚህ ዓለም መተረማመስ ዘልቆ የማይነካው የማያደበዝዘው የማያደፈርሰው የማያጠፋው የማዳን ደስታ
የገባንበት ሆነን ያለንበት ውስጥ ሆነን ተንበርክከን በደስታ የምናለቅስበት አድነኸኛል እኮ አዎ ይሄ ያልፈለኩት ነገር ሆኗል ግን እኮ አድነኸኛል ግን እኮ አትርፈኸኛል ግን እኮ ወጥቻለሁ ግን እኮ አምልጫለሁ ወጥቻለሁ ድኛለሁ የማዳን ልብስ ተደርቦልኛል ደስተኛ የምንሆንበት የማዳን ልብስ ነው። ሁለተኛ ይሄ ልብስ የደቀ መዝሙርነት ልብስ ነው። የክርስቶስ ተከታይነት ኢየሱስ ክርስቶስን የመምሰል ልብስ ነው። በሮሜ ምዕራፍ 13 ላይ ይሄንን እናገኘዋለን። በሮሜ ምዕራፍ 13 ላይ እንደዚህ ይላል በቀን እንደምንሆን በአገባብ እንመላለስ በዘፈንና በስካር አይሁን በዝሙትና በመዳራት አይሁን በክርክርና በቅናት አይሁን ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ምኞቱንም እንዲፈጽም ለስጋ አታስቡ ለስጋ አታስቡ ጌታን ኢየሱስ ክርስቶስን ልበሱት ምን ማለት ነው እሱን የመምሰል ህይወት እሱን سنከተለው ከሱ ጋር سنወጣና سنገባ ከሱ ጋር سنኖር የሚጋባብን ህይወት ማለት በአድርግና ባታድርግ ተእዛዝ የሚመጣ ሳይሆን በመጋባት የሚመጣ ደቀመዛሙርቱን ወደርሱ ሲጠራ የጠራበትን ምክንያት ሲያስቀምጥ ቀደም ተከተሉን ከርሱ ጋር እንዲኖሩ ከዛ በኋላ ደግሞ ለመስበክ ለመፈወስ አጋንንትን ለማስወጣት እንዲልካቸው አስቀድሞ ይጠራቸው ከርሱ ጋር እንዲኖሩ ከሱ ጋር ሲኖሩ ከሱ ጋር ሲውሉ ከሱ ጋር ከቃሉ ጋር ከመንፈሱ ጋር ከሱ ጋር ሲኖሩ ዛሬም ነገም ከነገ ወዲያም ይጋባባቸዋል ሰው የሰው ነገር እንኳን ይጋባበታል እኮ የሰው ንግግር የሰው አነጋገር የሰው gesture የሰው ጉንፋን እንኳን ይጋባበታል አብሮ ሲሆን ከሰው ጋር ሲነካካ ከሰው ጋር ሲሆን አንተ እንደ ከሌ ማውራት ጀመርክ እንደ ከሊት መሳቅ ጀመርሽ ይባላል በመዋደድ በመወራረስ አብሮ በመሆን የሚመጣ ሰሞኑን አንድ መዝሙር ሰዎች ወዳጆች ይልከውልኝ ሰማሁኝ እንዲው በሙዚቃ መታጀበ አይደለም እንዲው በአቃታለው ያችን ምትዘምረው ነህት አንድ ጊዜ አብረን አገልግለናል ሰበታ ውስጥ እና ምንድነው የምትለው በጣም ጽሁፉ ለእንትኑ ስንኞቹ በጣም ገረመኝ እኔ ካንተ ጋር በመሆኔ ምክንያት በጣም ፍቅር ያጋባብህኝ ነው የተጋባብኝ ነው አጋባህብኝ እና ዝም ብዬ ሰው ይወድ ልቤ ሳላውቀው ሰው ይወድብኛል ይሄንንም ይወድብኛል ያንንም ይወድብኛል ሰው ይወደደብኝ ልቤን አገኘሁት እናንተ አጋባህብኝ እና እኔ ይቅር ማለት አልፈልግም ነበር ግን ይቅር ያለ ተቸገርኩኝ ልቤ ይሄኛውንም ይቅር ይላል ያኛውንም ይቅር ይላል አሊዝም አለ በቃ ልቤ እንዴት ነው ብዬ ስል አንተ ነህ ያጋባህብኝ አንተ ይሄ ሰማይ ውብ የሆነው አንተ ስላለህበት ነው በረቱ ራሱ ጠረኑ የተቀየረው ለመጀመሪያ ጊዜ ሽቶ እጣን ከርቤ የገባበት አንተ ስላለህበት ነው አንተ ስትኖርብኝ እንደዛ ይሆናል ነው ተዛዚ መፈጸምና ያለ መፈጸም አድርግና ያታድርግ እንደው የትግል ጉዳይ አይደለም እኮ የክርስትና ህይወት ከሱ ጋር በመሆን የሚጋባ ነገር ነው እሱን የመምሰል ህይወት ነው እሱን ልበሱት ኢየሱስን ልበሱት ኢየሱስ ልብሳችሁ ይሁን ይላቸዋል ሐዋርያው ጳውሎስ በብርሃን እንደሚሆን ተመላለሱ ብሎ አያይዞ አያይዞ የሚናገራቸው ነገሮች አሉ በዘፈንና በስካር ዘፈንና ስካር አብረው ነው የሚሄዱት ዘፈን ወደ ስካር ይመራል ስካር ወደ ዘፈን ጎረ እንደንተን ነው የሚቀባበሏችሁ አንዱን ከጀመረ ሰው
አንዱ ለአንዱ ነው የሚያቀብለው። ከዛ ደግሞ በዝሙትና በመዳራት ይላል። ይሄም አብሮ ነው የሚሄደው ይቀባበላል። ከዛ ደግሞ ክርክርና ቅናት ይላል። ይሄም ቅናት ካለ ክርክር አለ። በወንድሜ ላይ መቅናት የጀመርኩኝ ጊዜ ነው ጸበይ ተጀመረው። ልቤን ከቅናት በጠብቅ ባልቀናበት እሱ ሲሆንለት ደስ ካለኝ እሱ ሲያድግ ደስ ካለኝ እሱ ሲባረክ ደስ ካለኝ ይሄንን ከክርስቶስ ኢየሱስ ከተማርኩኝ ይሄ ከተጋባብኝ በምን ከራከረዋለሁ በምን ጣለዋለሁ? የሚያጣላን ነገር እየቀነሰ እየጠፋ ይመጣል። ክርስቶስ ኢየሱስን ግን ለብሳችሁታል ተሰጥቶናል። በነገራችን ላይ ልብሱኝ ብሎ ልብስ ሆኖ መጥቷል። ሰዎች ከወደዷችሁ አይተዋችሁ አትጠራጠሩ። ይሄንን ልብስ አይተው ነው የወደዷችሁ። አምሮባችኋል ኢየሱስ። እንድታወሩ ከፈለጉ አብራችኋቸው እንድትሆኑ ከፈለጉ ደስ ካላችኋቸው ይሄ ልብስ ነው ያማራቸው። ስትነግራቸው ማልቀስ ከጀመሩ አንተ አይደለህም እኔ አይደለሁም እኛ እኮ እንኳን ለሰው ለራሳችን ማንሆን ነበርን እኮ እንኳን ሰው ልንመክር ራሳችንን መምከር የማንችል የራሳችንን ነገር መሪውን ለመያዝ አቅጣጫ ለማስያዝ ግራ የገባን ሰዎች ነበርን። ግን ሌሎች ሰዎች በእኛ ምክንያት እንዲያርፉ እንዲባረኩ ከሆነ ይሄ ልብስ ነው። ኢየሱስ የሚባል ልብስ ለብሰናል። የሚያምር ልብስ ለብሰናል። እሺ ይሄ ልብስ የክት ልብስ አይደለም። ኢየሱስ ክርስቶስ አንድ ጊዜ እንደዚህ አይነት ነገር ስናገር አንዲት እህት መጨረሻ ላይ መጣችና አንድ ቤተክርስቲያን ውስጥ የሚገርም ለሊት ላይ እኔ ተነስቼ ስለ ልብስ እግዚአብሔር ተናግሮኝ ይሄው ብላ ማስታወሻ ደብተሯን አውጥታ አሳየችኝና እኔ የክት ልብሳችሁ አይደለሁም በየቀኑ ልበሱኝ ብሎኝ ይሄው ጽፌዋለሁ አለች። የክት ልብስ ማለት አንዳንድ ጊዜ ፕሮግራም ሲኖር የሆነ ጊዜ የሚደረግ ጸሎት ቤት ስንሄድ ምናደርገው የሆነ ቦታ ስንሄድ አይደለም። ኢየሱስ ክርስቶስ የሁል ጊዜ ልብስ ነው። ከጓደኞቻችን ጋር ኢየሱስን ለብሰን ከቤተሰቦቻችን ጋር ኢየሱስን ለብሰን ከዘመዶቻችን ጋር ኢየሱስን ለብሰን በሥራ ቦታችን ኢየሱስን ለብሰን በስፍራ ሁሉ ኢየሱስን ለብሰን የምንኖርበት ልብስ ነው። የደቀ መዝሙርነት ልብስ ነው። እንዴት ነው ይሄ ልብስ በሕይወታችን ውስጥ እየደመቀ እየጎላ እየታየ የሚመጣው? ከኢየሱስ ጋር በመሆን ይህንን ለመፈጸም አትታገሉ። ትእዛዝ እንደማትችሉ አውቋል፣ አረጋግጧል። እንደማትችሉ የመጣውም በመስቀል ላይ የሞተውም ጸጋ ተቀብለን በጸጋ እንድንኖር ያደረገበትን ምክንያት ስጋ ሁሉ ለእግዚአብሔር ትእዛዝ መገዛት ተስኖታል። የትኛውም ሰው ስጋ የተሻለ አይደለም። አንድ አስተማሪያችን እንደዚህ ይል ነበር፣ flesh is flesh even the preacher's flesh. ስጋ ነው፣ የካህኑም ስጋ ነው፣ የማንኛውም የሰባኪውም ያስተማሪውም የትኛውም ሰው ስጋ ነው። ለእግዚአብሔር ህግ መገዛት ተስኖታል። አሁን እንዴት ነው የሚቻለው? ከፍ ያለ ህይወት አለ። ኢየሱስን በመልበስ አብሮ በመሆን እኔ በኖርኩባቸው የክርስትና ህይወት ውስጥ የተማርኳቸውንና የተሰበከልኝን ነገሮች ለመኖር ፈልጋለሁ ብዬ ጥማት ኖሮኝ እንዴት ልሁን? እንደ ቃል ይሁንልኝ፣ ይሄንን መሆን ፈልጋለሁ። እንዲሁ ዝም ብዬ ሰምቼ ተዝናንቼበት ማለፍ አልፈልግም። ፕሮግራም ሆኖ እንዲያልፍ አልፈልግም። ይሄ የሰማሁት ቃል፣ ይሄ የተማርኩት ነገር፣ ይሄ ያነበብኩት፣ ይሄ የሰማሁት መረዳት ህይወት እንዲሆነኝ ፈልጋለሁ ብዬ እንዴት ነው የሚሆነው ብዬ ሳስብ መጨረሻ ላይ የማገኘው ከየትኛውም ስብከት መጨረሻ ላይ ከኢየሱስ ጋር መሆን
አንድ ነገር ልንገራችሁ። ምንም አይነት ፕሮግራም ተካፈሉ፣ ምንም አይነት አገልግሎት አገልግሉ፣ ምንም አይነት ሩጫ የክርስትና ህይወት ውስጥ ሩጡ፣ በግል ህይወታችሁ ኢየሱስን እየወደዳችሁ ለደንቡና ለስርዓቱ ለሃይማኖቱ ሳይሆን በፍቅር ተይዛችሁ በየዕለቱ እየተንበረከካችሁ ፊቱን የማታዩ የማትፈልጉት ቃሉን ከፍታችሁ ድምፁን የማትሰሙ የህይወት ጠል ወደ ህይወታችሁ እንዲገባ የማታደርጉ ከሆነ ብዙ የህይወት እድገት፣ ብዙ የህይወት ለውጥ፣ ብዙ የህይወት ከፍታ እንደማትለማመዱ አረጋግጥላችኋለሁ። ግን በየጊዜው ከየትኛውም ፕሮግራም፣ ከየትኛውም ቪዲዮ፣ ከየትኛውም የዙም ጸሎት፣ ከየትኛውም ኮንፈረንስ፣ ከየትኛውም ነገር ይልቅ አስበልጣችሁ በዋናነት በቀዳሚነት በፊተኛነት በግላችሁ አንተና እሱ ሁለት ወንበር ብቻ አንቺና እሱ ብቻ የምታወሩበት ምትነካኩበት አብራችሁ ምትሆኑበት ምታወሩበት ድምጹን የምትሰሙበት ቃሉን ወደ ውስጣችሁ የምታፈሱበት ጊዜ ካለ በርግጠኝነት እሳታችሁ የነደደ ግለታችሁ የማይቀዘቅዝ ኢየሱስ ክርስቶስ ህይወት፣ ኢየሱስ ክርስቶስ ስሜት፣ ኢየሱስ ክርስቶስ ፍላጎት፣ ኢየሱስ ክርስቶስ ሸክም፣ ኢየሱስ ክርስቶስ ማንነት በህይወታችሁ የጎላ የደመቀ እያየለ ይመጣል። እየከሰመ የሚሄድ የክርስትና ህይወት አልተማርኩም፣ እየደከመ የሚሄድ የክርስትና ህይወት አልተሰበከልኝም አልደረሰልኝም፣ እኔ ያገኘሁት ቃል እኔ ያገኘሁት ህይወት የሚለው የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። በክረምት ይበራል፣ በበጋ ይበራል፣ በካናዳ ይበራል፣ በኢትዮጵያ ይበራል፣ በየትኛውም ሁኔታ ይበራል። አይደክምም፣ አይከስምም፣ ጨለማው አያሸንፈውም። ሃሌሉያ! ያገኘነው ህይወት፣ የተቀበልነው ህይወት ይሄ ነው። እንደው ሰሞኑን አንድ ነገር መጣብኝና ለበለው ይሄ ተውኩት። ብዙ ከባድ ነገር አይደለም። እንደው በዚህ ፕሮግራም በዚህ ሰሞን ከዛ በላይ የምትጸልዩ ሰዎች ልትኖሩ ትችላላችሁ፣ ግን ሁላችንም ቢያንስ አንድ ሰዓት ተንበርክከን እየጸለይን እንምጣ ልበላችሁ። አንድ ሺህ ብር አላልኳችሁም። እኔ አይቼ አላቅም፣ ግን የነበሩ ሰዎች ሲነግሩኝ አንዳንድ ሺህ ብር የያዛችሁ በዚህ ተሰለፉ የሚሉ አገልጋዮች አሉ ብለውኛል። ኖ አንዳንድ ሺህ ብር አይደለም፣ አንዳንድ ሰዓት በጌታ ፊት መንበርከክ ካልቻላችሁ፣ ወንበራችሁ ላይ ምንጣፋችሁ ላይ ቁጭ ብላችሁ ከእሱ ጋር አሳልፋችሁ አውርታችሁ ቃሉን ከፍታችሁ አንብባችሁ እውነተኛ ደቀ መዝሙርነት እዛ ውስጥ ነው ያለው። እውነተኛ የህይወት ለውጥ፣ እውነተኛ ኢየሱስን መምሰል ያለው እዛ ውስጥ ነው ያለው። ይሄ ልብስ የደቀ መዝሙርነት ልብስ ነው፣ ልብሱም ደግሞ ኢየሱስ ነው። ኢየሱስ ክርስቶስ በህይወታችን ላይ ደምቆ ይታይ። እንጸልይ ሁላችንም።